የካቲት 17 ከምሽቱ 12 ሰዓት ከ45 አካባቢ ከ40 ምንጭ ተነስተ ወደ ሐዋሳ ሲጓዝ የነበረ አንድ ኮስተር መኪና ይገለበጣል። በዚህ መኪና ውስጥ የነበሩ ሰዎች አብዛኞቹ የስፖርት ሰዎች ናቸው። ቤተሰብ ያላቸው ልጆቻቸው ቤታቸው እየተጠበቋቸው የሚገኙ ሚስቶቻቸው ስለቀጣይ ቅዶቻቸው ብዙ ነገሮችን ባምሯቸው ይዘው እየተጠበቋቸው ያሉ አባወራዎች ነበሩ። ነገር ግን መሃል መንገድ ላይ ቀርተዋል። እነኚህ ያጣናቸው የስፖርት ቤተሰቦች እነማን ናቸው? ሰፊውን መረጃ ይዘናል። እስኪ አብረን ቆይ። ከልብ አመሰግናለሁ።
ምንለው በዚህ ውድድር ላይ አሁን ቀድሞ በነገርኩ የአሌክስ ፕሮሞሽን ቤተሰብ ድጋፍ ውድድር ላይ የቡድኑ አምበል ሆኖ ኮከብ ተጫዋችም ሆኖ የተሸለመ ልጅ ነው። ፋሲል ከነማ ቤት የተጫወተ ልጅ ነው። ቢሾፍቱ ከነማ ቢሾፍቱ ቡድን ውስጥ የተጫወተ ልጅ ነው። ኒያላ ቤት የተጫወተ ነው። ባህር ዳር ከነማ ላይ የተጫወተ ልጅ ነው። ይሄን በተመሳሳይ መልኩ ቀደም ሲገለጽ የነበረው መጣው ልጆቼ ያለ የነበረ በስልክ ለቤት እየተደዋወለ የነበረ በጣም በጣም ዛሬ ወጣሪኩ ሲነበብ ዝም ብሎ ያስለቀሰ ልጅ አራት ልጆች አባት ነው። ይሄ ነው በጣም በመሳዘን ሁኔታ ደግሞ መጣው እሺ መጣው ያላቸው ልጆችን በዚህ ፎርም እንገለይ አራት ልጆች ያለው የአራት ልጆች አባት ነው። በጣም በጣም የሚያሳዝን በርካታ ድጋፍ የሚያስፈልጋቸው ቤተሰቦች ናቸውና በዚህ ሁኔታ አልፏል። ሰባተኛው ፍቃዱ ከበደ ይባላል። ፍቃዱ ከበደ በጣም በጣም ትሁት አመለሸጋ የሆነ ጓደኛችን ነው። የራሱ የቤትና የቢሮ እቃዎች ስራ ድርጅት ያለው ልጅ ነው። በጎ ነገር ያለበት ቦታ ሁሉ ማይጠፋ ልጅ ነው። ፕሮጀክት ላይ ያደገ ልጅ ነው። አዋሳ አካባቢ የቀድሞ ኢትኮፓ የሚባል ቡድን ነበር የቆየ ነው። እዚህ ቡድን ውስጥ የተጫወተ ልጅ ነው። ሶስት ልጆች አሉት። በጣም አሳዛኝ አንዱ ያለፈብን ወንድማችን ነው። ቀሪዎቹ ሶስቱ አንደኛው ሹፌር ነው። ሌሎቹ በጣም ወጣት ልጆች ናቸው። አንደኛው ቢሌ ይባላል። የአንድ ልጅ አባት ነው። አንዱም ወንዴ ይባላል። ወንዴ የሚገርምህ በጣም በርካታ የጎዳና ልጆችን ይደግፋል። ዛሬ ራሱ ብዙዎቹ ሲያለቅሱ ወንዴ ደህ አባት እያሉ ያለቅሱ ነበርና እነዚህ ናቸው እንግዲህ አዋሳ ያጣችው በጣም ወሳኝ ልጆቿን ነው። አዋሳ ብቻ አይደለም፣ አካባቢው ዙሪያው በጣም ተጎድቷል። ውድ ከተማችንን ልጆች እንግዲህ በዚህ መልኩ አጣናቸው። ኬላሃል ያሳዝናል በጣም የተፈጠረው ነገር ልብ የሚነካ ነገር ነው ያቆብ። ያው እንግዲህ አበቃ ለእናንተ ጥሎት የሚያልፈው ነገር ትልቅ የቤት ስራ ነው። ጥሎ የሚያልፈው ምክንያቱም እንግዲህ እነኚህ አባቶች ብዙ ልጆችን ይዘው በትነው ነው የሚያልፉት። ከዛ ውጭ ደግሞ ያው በእነሱ ውስጥ ደግሞ ያሉ ሰዎችን የሚረዷቸው ከእነሱ ጎን የነበሩ ሰዎችም እንግዲህ ድጋፍ የሚፈልጉበት ጊዜ ያው ሚርቅ አይሆንም እና እኛም ቢሆን አጠገባችሁ ሆነን የምንችለውን ነገር እናደርጋለን። ያቆብ አይዟችሁ፣ እግዚአብሔር ያበርታችሁ፣ እግዚአብሔር ያጠንክራችሁ። እንደዋወላለን። እሺ፣ ከልብ አመሰግናለሁ። እኛም እንደ ጤና ፌዴሬሽን እንግዲህ ቅድም እንደገለጽኩ በጣም በርካታ እንዳልከውም እናቶቻቸውን የሚደግፉ ነበሩ፣ ልጆቻቸውን እያሳደጉ ነበሩ። እኛም አሁን በቅርብ ቀን ውስጥ በዚህ 3-4 ቀን ውስጥ አንድ ሜዳ ላይ የሻማ ማብራት ፕሮግራም እናዘጋጃለን ብለናል። የሁሉንም ቤተሰቦች ባካተተ ወጣቱን ባካተተ መልኩ እዛ ላይ ደግሞ ምናልባት ቀና የሆኑ ባለ ሀብቶች ድጋፍ ለሚያስፈልጋቸው ቤተሰቦች፣ ህጻናቶች ድጋፍ እንዲያደርጉ እድል እናመቻቻለን ብለን እናስባለን። ይህንንም እናንተ እንዲሁ እየተደዋወልን ምናልባት ማስተዋወቅ ካስፈለገ ትረዳላችሁ ብለን እናስባለን። እንረዳችኋለን። አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን። እሺ፣ አሜን አሜን። አመሰግናለሁ።